ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን የለተውድ ናው ስፖርት ዝግጅታችን ተጀመረ በዛሬው ዝግጅታችን የተለያዩ ርዕሰ ጉዳዮችን እያነሳን ቆይታ እናደርጋለን በካሜራው ተዘራ ብሮኝ ቆይታ ያደርጋል አብሬያችሁ ደግሞ ፕሮግራሞቹን እየመራው እኔ አሸናፊ ዘለ አብሬያችሁ ቆይታ ያደርጋለሁ የኢትዮጵያ ፕሪሚየር 15ኛ ሳምንት ላይ ደርሷል በእነኛ 15ኛ ሳምንት ጨዋታዎች እስካሁን ያሉትን ውጤቶች እንጥቀስ ቅዱስ ጊዮርጊስ የሊጉን አናት ላይ በመቀመጥ እየመራ ይገኛል 28 ነጥብ በሚያዝ ማለት ነው ፋሲል ከተማ 26 ነጥብ ይዞ ሁለተኛ ደረጃ ላይ ነው በ15 ጫዋታዎች መከለ 7 አንደርታ ደግሞ 25 ነጥብ በሚያዝ ሶስተኛ ደረጃ ላይ ተቀምጧል ወራጅ ቀጠና ውስጥ አዲያ ሆሳና 13 ነጥብ በሚያዝ ነው የተቀምጠው መጨረሻ ደረጃ ላይ ወልዋሎ ዲግራት ዩኒቨርሲቲ አሰልጣኝ ጸጋ ኪዳና ማርያም ነው ማለት ነው 16 በመያዝ በሚያዝ 15ኛ ደረጃ ላይ ከተማ ደግሞ 17 ነጥብ በመያዝ 14ኛ ደረጃ ላይ ተቀምጧል ጅማ አባጅፋር ሰበታ ከተማ ኢትዮጵያ ቡና ደግሞ 15 በመያዝ 11 ደረጃ ላይ የተቀመጠ ቡድን ሆኗል ቀዳሚ ረዕሰ ጉዳያችን የምናደርገው ቅጣቶችን ነው የተለያዩ ቅጣቶችን የኢትዮጵያ እግር ኳስ ፌዴሬሽን የዲሲፕሊን ኮሚቴ እንዳስተላለፈ ነው መረጃዎች እየጠቆሙ የሚገኙት ፋሲል ከተማ ከቅዱስ ጊዮርጊስ ፋሲለደስ ስቴዲየም ላይ ያደረጉትን ጨዋታ በተለይ ጎንደር ላይ የነበረው ጨዋታ በጣም በርካታ ደጋፊዎች የነበሩበት ጨዋታ ነው እዚህ ጨዋታ ላይ ደጋፊዎች ዳኞች ከሜዳ እንዳይወጡ አድርገዋል የሚል ነገር ነው የተነሳው ሀ ደቂቃ ያክል ሜዳ ውስጥ እንዲቀመጡ ተደርጓል ዳኞች ላይ ምራቅ ተተፍተዋል እና ሌሎች ጉዳዮች የተነሱ ነበሩ እነኝን ጉዳዮች ተከትሎ የኢትዮጵያ እግር ኳስ ፌዴሬሽን ሰማቸው ከኮሚሽነሮች ከዳኞች ያገኘውት ሪፖርት በሚል ፋሲል ከተማን መቅጣቱ ነው እየተገለጸ የሚገኘው ፋሲል ከተማ እግር ኳስ ክለብ እንግዲህ የበርካታ ደጋፊዎች ባለቤት እንደሆነ ይታወቃል አንዱ ቅጣት እሱ ነው 30 ብርና ከሜዳ ውጭ ጨዋታውን እንዲያደርግ ነው የተቀጣው ቢጫና ቀይ ካርድ ያዩ ተጫዋቾች ደግሞ እንዲሁ ቅጣት እንደተላለፈባቸው ነው የተጠቆመው ስለዚህ ፋሲል ከተማ እግር ኳስ ክለብ የመጀመሪያ ጨዋታውን ከሜዳ ውጭ እንደሚያደርግ መረጃዎች ጠቁመዋል ሁለተኛው ቅጣት የኢትዮጵያ እግር ኳስ ፌዴሬሽን ሁለተኛው ቅጣት ብሎ ያስተላለፈው ደግሞ ወላይታ ዴቻ ከኢትዮጵያ ቡና አዲስ አበባ ስቴዲየም ላይ የነበረውን ጨዋታ ነው ሁለቱንም በማስጠንቀቂያ ያለፈበት ቅጣት ነው ሌላው ቅጣት የኢትዮጵያ ቡና ደጋፊዎች የወላጅ ደጋፊዎች በተለይ ኢትዮጵያ ቡና ሶስተኛውን ግብ ከመረብ ባገናኘበት ጨዋታ ላይ የነበሩ የድንጋይ ውሮራዎች ነበሩ ያንን ተከትሎ በሁለቱም በኩል ደጋፊዎች ተጎድተዋል በሚል ቅጣት እንዳስተላለፈ ነው የተነገረው ቅጣቱ ግን የማስጠንቀቂያ ቅጣት እንደሆነ ነው እየተገለጸው ይህ የቅጣቶች ደንብና ስነስርዓት በአግባቡ በሁለተኛው የውድድር ጊዜያት ላይ የሚተገበር ከሆነ ሰላማዊ የሆነ ስፖርታዊ እንቅስቃሴ ይኖራል ተብሎ ይጠበቃል ወደ ሌላው ርዕሰ ጉዳያችን ለፊ የኢትዮጵያ ቡናን ጉዳይ እናነሳለን የኢትዮጵያ ቡና 11ኛ ደረጃ ላይ ነው የሚገኘው በ15 ጨዋታዎች ኢትዮጵያ ቡና የበርካታ ደጋፊዎች ባለቤት እንደሆነ ይታወቃል በቅርቡ ወላይት አዲቻ ከኢትዮጵያ ቡና እዚህ አዲስ አበባ ስቴዲየም ላይ በነበረው ጨዋታ በጣም በርካታ የሆኑ ደጋፊዎች እንደተጎዱ ነው መረጃዎች የሚጠቁሙት እኛም በካሜራችን ያየነው ይሄ ነው በተለይ በአንደኛው ዙር የኢትዮጵያ ፕሪሚየር ሊግ የመጨረሻ ጨዋታ ላይ እንደዚህ አይነት ክስተቶች መፈጠራቸው ትንሽ ቅር የሚያሰኝ ነገር አለው በኢትዮጵያ ፕሪሚየር ሊግ የማይጠበቁ ነገሮች የምንላቸውን ልናይ ነው የሚል ፍንጭ የሰጠ ነገር እንደሆነ ማየት ይቻላል ቅዱስ ጊዮርጊስ ከአዳማ ከተማ በነበራቸው ጨዋታ ትምህርት የተወሰደባቸው ነገሮች አሉ የሁለቱን ክለብ ደጋፊዎች ዳርና ዳር አድርጎ መሀሉን ባዶ ማድረግ ወሳኝ እንደሆነ ያየንበት ነው በተለይ በክልል ስቴዲየሞች ላይ የሚከናወኑ ጨዋታዎች እንደዚህ አይነት ጥንቃቄዎች ይጠብቃሉ አሁን ለመውረድ ለመውጣት የሚደረጉ ነገሮች ይኖራሉ የኢትዮጵያ ቡና የደጋፊዎች ማህበር አባላትን እዚህ ስቱዲዮችን ቀጥረ ናቸው ነበር ከነሱ ጋር የነበረን ቆይታ ነበረ ምን ይመስላል የሚለውን ነገር ልናሳያችሁ ነው ኢትዮጵያ ቡና በዘንድሮ የውድድር አመት ስጋት የሚሆኑበት ነገሮች እንዳሉም ተጠቁሟል ከስጋቱ መካከል በርካታ ስቴዲየሞች ከሚነሱ መካከል ኢትዮጵያ ቡናን በጃል ሜዳ ልናየው ነው የሚል ነገር ሲነሳ ነበረ የደጋፊ ማህበር አባላት አታዩትም የሚል ነገር እንደ ይቀራል የሚል ነገር ነው ሲያነሱ የሰማ ናቸው ከዛ ጎን ለጎን ኢትዮጵያ ቡና በአዲስ አበባ ስቴዲየም ጨዋታ ሲኖረው ስጋቶች የሚፈጠሩበት መንገድ ለምንድን ነው የሚል ነገር አንስተናል እኛ ስጋት አደለንም እናንተ ስጋት ልትሆኑ ትችላላችሁ የሚል ነገር አንስተውልናል እነሱን ነገሮች ሁሉ የምናይበት ነው ከዛ ጎን ለጎን የኢትዮጵያ ቡና የደጋፊዎች ማህበር አባላት ወይንም ደግሞ ሀላፊዎች እዚህ ስቱዲያችን በነበረን ቆይታ የካሳ ያራጊ ጉዞን እንዴት ታያወታላችሁ ደጋፊው ለሁለት ተከፍሏል የሚሉ ነገሮች እየተነሱ ነው ብለን ጠይቃ ናቸዋል አይሆንም ይሄ ነገር አይፈጠርም ካሳይን አስበንበት አቅደን ነው ያመጣ ነው አላማ ያለው አሰልጣኝ ነው ያመጣ ነው የረጅም ጊዜ እቅድ ነው ከእሱ ጋር ያለን የሚል ነገር ሲያነሱ ተመልክተናል እስ ከነሱ ጋር የነበረን ቆይታ ምን ይመስላል የመጀመሪያው ርዕሰ ጉዳያችን ነው አብራችሁ ነው ሰላም ዜና ይስትለን የተከበራች ተመልካቻችን ሳምንታዊ ነው ስፖርት ዝግጅታችን ተጀመረ በዛሬው ዝግጅታችን የኢትዮጵያ ፕሪሚየር ሊግ ተሳታፊ ከሆኑት ክለቦች በርካታ ደጋፊ ባለቤት የሆነው የኢትዮጵያ ቡና የደጋፊ ማህበሩን ነው እዚ የጋበዝ ነው እንግዲህ ከነሱ ጋር ቆይታ እናደርጋለን አጠቃላይ በሊግ ውስጥ ያሉትን እንቅስቃሴዎች ክለቡ ላይ ያሉትን እንቅስቃሴዎች እያነሳን ነው ቆይታ የምናደርገው አምና ላይ ከነበረው ዘንድሮ ላይ የተሻሉ ነገሮች አሉት በተለይ ስፖርታዊ ጨዋነት ላይ እነኝ ነገሮች እያነሳን እንቆያለን ግን የደፈረሱ ነገሮች ደግሞ በ13ኛው 14ኛው ሳምንት ላይ በጣም ያየናቸው ጨዋታ ሂደቶች አሉ እነሱንም እናነሳለን እንኳን ደና መጣችሁ ብያለሁ ራሳችሁን አስታውቁልኝ እንኳን ደና ሰለሞን ታምራ ትባላለው የኢትዮጵያ ቡና ስፖርት ክለብ ደጋፊዎች ማህበር ምክትል ፕሬዚደንት ነ ክፍል የኢትዮጵያ ቡና ደጋፊዎች ማህበር የህዝብ ግንኙነት ጥሩ በጣም ነው ማመሰግነው እዚህ ስቱዲዮችን ድረስ ስለመጣችሁ እኛን አክብራችሁ የመጀመሪያ ጥያቄ የንማደርገው እንግዲህ ኢትዮጵያ ቡና የበርካታ ደጋፊዎች አይን ያለበት በርካታ ደጋፊዎች በመለያው ብቻ ተስበው ወደ ሜዳ የሚመጡበት ክለብ እንደሆነ በርካቶቻችን እናቃለን እኛንም ጋዜጠኞች የምታሙበት አጋጣሚ አለ አንዳንዴ የኢትዮጵያ ቡና ደጋፊዎች ናቸው እነ የምትሉበት ነገሮችም ይፈጠራሉ እስቲ ኢትዮጵያ ቡና አሁን በደጋፊ የትን ያለው የሚለውን እናንሳ እንግዲህ ኢትዮጵያ ቡና በደጋፊ አይቶ አይደለም የሚመጣው የሚመጣው በጨዋታው በውብ ጨዋታው ነው እና ሀገሪቱ ውስጥም ካሉት በጠቅላላ ክለቦች በድፍረት መናገር ይቻላል በደጋፊ ቁንጮ ነው በጣም በርካታ ደጋፊዎች ናቸው ያሉ በጣም በሚገርም ሁኔታ በመላ ሀገሪቱ እንዲሁም በአለም ዙሪያም በሄድንበት ቦታ በሙሉ የኢትዮጵያ ቡና ደጋፊ አለ እዚህ እናንተ ቢሮ ውስጥ ራሱ በጣም ብዙ ሰው አለትም ብለን ስናስበው ማለት ነው ሳር ቀጠሉ ራሱ የኢትዮጵያ ቡና ደጋፊ ነው ኢትዮጵያ ቡናን አለመደገፍ አይቻልም ምክንያቱም አንደኛ የውብ ጨዋታ ባለቤቶች ነን ሁለተኛ የውብ ደጋፊዎች ባለቤት ነን አንድ ስፖርትን ወይም ኳስን የማያክሰው ስቴዲየም ቢገባ ዝም ብሎ ዝማሪውንና የኳሱን ውበት ፍሰቱን አይቶ ምንም ሳያወላዳ የቡና ደጋፊ የሚሆንበት ሁኔታ ነው ያለውና በደጋፊ ኢትዮጵያ ቡናን የሚያክል የለም እና በጣም በጣም በርካታ ደጋፊዎች ልንደርስባቸው ያልቻል ነው ደጋፊ ነው ያለ ግን ይሄ ደጋፊ ይሄ አሁን የምንለው ደጋፊ ተመዝግቦ ያለ ደጋፊ ነው ያው በሀገራችን ያለ ደጋፊዎችን ሁኔታ የምናየው ነው ግን የኢትዮጵያ ቡና ደጋፊ ከዛ የተሻለ ላቅ ያለ ነው በተመዘገበ ደረጃ ወደ ሺህ ደጋፊዎችን ያሉት እንደም አሁን ከዛ በላይ ሄዳል ቁጥሩ ግን ምንድነው የማሰባሰቡ የመስራቱ ነገር ትንሽ አድካሚ የሚጠይቀው ነገር አለ እነዛን አድካሚነቶች ሁሉ ችለን ነው እንደ ደጋፊ ማህበር የተንቀሳቀሰን ያለ ነው እና ያው ኢትዮጵያ ቡና ከቡናነት ውጭ ከፊቱ ያለው ስም ራሱ ያስወድደዋል ኢትዮጵያ ቡና የሚለው ስም ራሱ የትኛውም ኢትዮጵያዊ ባለበት በሄደበት በወጣበት ሀገር እንትናለ አገሪቷም አምኮ አለኝ የምትለው ስም አውጪ ስትባል የሰጠችው እኮ ኢትዮጵያ ቡና ነው ሌላ ምንም የምሰጠው ስም አልነበራትም እና እነዚህ እነዚህ ነገሮች ሁሉ ኢትዮጵያ ቡናን ያስወድዱታል ኢትዮጵያ ቡና ደጋፊ ከዛ ያልቅ ወደ ቤተሰብነት ስትገባ ደግሞ ከዛ በላይ ያፋቅርሃል ያጠራራሃል በችግር ጊዜ በደስታ ጊዜ ከጎን ይሆንልሃል እና ይህ ደጋፊ ቤተሰባዊ ደጋፊ ነው እና የኢትዮጵያዊነትን ጃንጥላ የዘረጋ ደጋፊ ነው ጥሩ እንግዲህ ጠንከረ ወዳሉት ነገሮች መነሻ ላድርግ ብዬ ነው ጠንከረ ወዳሉት ነገሮች ልገባ ነው ኢትዮጵያ ቡና ጨዋታ ካለው በስቴዲየም አካባቢ የሚያልፉ ሰዎች ስጋት ይገባናል ይላሉ ከፍተኛ የሆነ ስጋት ይገባናል ኢትዮጵያ ቡና ደጋፊ ካለው አንዳንዴ ማ የፌዴራል ፖሊስ የሚሆን የአዲስ አበባ ፖሊስ የጸጥታ አካላትም ይሄ ክለብ ለደጋፊውም ለመንግስትም ለጸጥታ አካላትም ስጋት የሆነ ክለብ ነው የሚል ነገር ያነሳሉ እና በርካቶች ምን ትላላችሁ እንግዲህ ስጋት አይደለንም እኛ ውበቶች ነን ያው እንደ ሰው አመለካከት ነው በእርግጥ ያው ከሰንዴ መሀል እንከርዳዳ አይጠፋም ከመብዛታችን የተነሳ እኛን ተገን አድርገው አላስፈላጊ ነገር የሚፈጽሙ አካላት አሉ። እነዚህን አካላት መላ ደጋፊያችን ሁልጊዜም ጊዜ የሚታገላቸዋል ያው ከጸጣው አካል ጋራም በመሆን በጋራ ምንሰራቸው ስራዎች አሉ ያው ብዙ ሰዎች አንድ ላይ ሆኖ በሚጓዙበት መንገድ ላይ ለሌላ ጉዳይ የሚንቀሳቀስ ሰው ለመሄድ አንዳንዴ ይታወካል ይቸገራል መኪና መንገድ ይዘጋል እኛ ደጋፊ ብዙ ነው በጋራ ሆኖ ነው የሚሄዱት መንገዶች ይዘጋሉ ሰዎች ደግሞ በዛ ሰዓት ይታወቃሉ ኦፍኮርስ በዚችን አጋጣሚ ተጠቅሞ የራሱን አላስፈላጊ ነገር ሊያሳካ የሚሯሯጥ ደግሞ ሌላ ቆሻሻ የሆነ ሰው አለ እና ይሄ እኛን ሊገልጸን አይችልም ስፔሻ ኢትዮጵያ ቡና ሊገልጽ አይችልም የኢትዮጵያ ቡና ደጋፊ በጣም ወጣቱ ክፍል ነው በጣም ብዙ ነው ይህንን ማኔጅ ማድረግ ራሱ በጣም ከባድ ነው እንኳን ለኛ ለመንግስትም ከባድ ነው ግን ስጋት አይደለም ውበት ነን እንደምታዩት ስቴዲየም ውስጥ የኛ ደጋፊ ገብቶ በሚዘምርበት ሰዓት በየትኛውም አካባቢ በየትኛውም አቅጣጫ ተቀምጦ ሲዘምር መልካም የሆነ ነገር ነው የሚታየው እና ስጋት አይደለም ነገር ግን እነዚህንም ነገሮች ግን ዝም ብለን አንተዋቸውም እኛም ደጋፊ ማህበሩም በተለያየ ጊዜ ከጸጥታው አካል ጋር እየተወያየን አቅጣጫዎችን እያስቀመጥን እርምጃ የሚወሰድበትን ነገር ሁልጊዜ እንዳስተካከልን ነው እና አሁን ግን በጥሩ ሁኔታ ላይ ነው ያለው አንዳንድ እነዚህን ሰዎች መንጥረን የምናወጣበት ሂደት ስለተዘረጋ የጥታውም አካል በሰፊው እየተንቀሳቀሰ ስለሆነ ቀደም ካሉት ጊዜያቶች ግን አሁን ያለው ሁኔታ በጣም በጥሩ ሁኔታ ነው ያለው እና ወደፊት ደግሞ የበለጠ የተሻሻለ ይሆናል ብለን እናምናለን እኔ የምጨምረው ነገር ዘላለ ነው ኢትዮጵያ ቡና ደጋፊ መሰረተ ሀሳብ ደረጃ በዋናነት የኢትዮጵያ ኩራት እንጂ ስጋት አይደለም ይህ ሁሉ አሁን የምታየው የፕሪሚየር ሊግ ክለብ ዛሬ እዚህ ደደረሰበት ደረጃ የኢትዮጵያ ቡና ደጋፊ የከፈላቸው መስዋዕትነቶች ናቸው ሁለታ መረሳት የለበትም ካሜሮን ና እኮ ያንን ሸፍጥ ሲሰሩ እንቢ ያሻፈረኛ ለደጋፊ የኢትዮጵያ ቡና ደጋፊ እኮ ማንም በዛ ወቅት የነበረ ሰው ሊመሰክረው ኢትዮጵያዊነቱን ያሳየበት መሸነፍ የሚባለውን ነገር ይሄ አድሎ የሚባለውን ነገር የሚጠየፍ ደጋፊ ነው ኢትዮጵያ ቡና ደጋፊ ኢትዮጵያ ቡና ደጋፊ ኳስ እንኳን አላግባብ አየር ላይ ስትሆን የሚናደድ ደጋፊ ነው ወጣት ነው ብዙ ነገር ያውቃል ኳስ በኳስነቷ ዘጠና ደቂቃ ሜዳ ላይ ውላ በተግባር ማየት እንጂ የሚሻው ጥለዛን ይህ አላግባብ የሆኑ ነገሮችን የዳኝነት አላግባብ የሆኑ ውሳኔዎችን የሚጠየፍ ደጋፊ ነው ወጣት ከመሆኑ የተነሳ አብዛኛው ኃይል ሁሌ ወጣት ስለሆነ የሆነ ነገር ስሜቱን የሚያጎሻው ነገር በሚፈጠር ሰዓት ሊሆን የሚችል ነገር አለ ከዛ ውጭ ግን የኢትዮጵያ ቡና ደጋፊ በውጭ የሚያልፉ ምናምን ስጋት ነው የሚባል ነገር አለ ሜዳ ውስጥ የሚገቡትስ ሜዳ ውስጥ እኮ ለሚገቡት እኮ እንዳይመለሱ የሚያደርገው የኢትዮጵያ ቡና ደጋፊ ነው አንድ ቀን እኮ ኢትዮጵያ ቡና ጨዋታ ባለው ቀን የገባ ደጋፊ ከዛ በኋላ የዚ ስቴዲዮም ሱሰኛ ሆኖ ነው የሚቀር ከምንድን ነው ከኢትዮጵያ ቡና ደጋፊ የተነሳ ነው እና ኢትዮጵያ ቡና ደጋፊ ስጋት ቢሆን ኖሮ አባ ደጋፊ በሚዲያ ላይ ሮጦ ሲገባ ያለምንም ኮሽታ በኢትዮጵያ ሩጫ ታሪክ በኢትዮጵያ ሩጫ ታሪክ ያለምንም ኮሽታ ያለ ጫጫታ 40 ሺህ ደጋፊ እኮ በስነ ስርዓት ሮጦ የገባው ኢትዮጵያ ቡና ደጋፊ ስለሆነ ነው ከዚህ ሄ ደግሞ ከጸጥታው ማህል ምስጋና የተቸረው ነው ለሌሎቹ አራያ ሊሆን የሚገባ የተባለለት ነው ስለዚህ ኢትዮጵያ ቡና ደጋፊ በፍጹም ስጋት የሚሆን ደጋፊ አይደለም እንደውም የኢትዮጵያ እግር ኳስ እንዲቀጥል ተንፋሽ የሆነ ደጋፊ ነው ወደ ክልል እየሄዳችሁ ጨዋታዎች ታደርጋላችሁ ያው የሊጉ ፎርማት ስለሆነ ክልል ላይ አምና በጣም ስትወቅሱ የነበሩባቸው አካባቢዎች ነበሩ ዘንድሮ ላይ እንዴት ነው በቃ እኛ ክልል ላይ መቶ ፐርሰንት በጣም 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 ጥሩ በሆነ አቀባበል በጣም ጥሩ በሆነ ኮኔክሽን ነው እየተገናኘን ያለ ነው በዚህ አጋጣሚ ኢትዮጵያ ቡና ወደ ተጓዘባቸው በመጀመሪያው ዙር ያው እንግዲህ ዙር ተጠናቋል በመጀመሪያው ዙር ወደ ክልሎች ጠቅላላ በጣም የሚያምር በጣም ደስ የሚል ድባብ በጣም በሚገርም ሁኔታ ደጋፊዎቻችን እዛ ሄደው ከሳምንት በታች የቆዩበት ከተማ የለም ከሳምንት በላይ የቆዩ ቤተሰባዊነት እየፈጠሩ ባካችሁን ሁልን የሚባልበት ደረጃ ላይ ያለ በዚህ በመጀመሪያው ዙር ውድድር የትም ቦታ ችግር አልገጠመንም ኮሽታም የለም በጣም ደስ ይላል እንደውም ኢትዮጵያ ቡና ባለፈው አመት ችግር የነበረው መቀሌ ላይ ነበረ አሁን ዘንድሮ መቀሌ ያው እንደምታየው ኑልን ነው የሚሉት አራት ሶስት ጊዜ እንሄዳለን ወደዛ አካባቢ ሶስቱንም ሄደናል ሶስቱንም ስንሄድ መቀሌ ነው ያረፍ ነው እንግዲህ የመቀሌ ደጋፊ እንዴት አድርጎ እንዴት ተንከባክቦ ተቀብሎ ደጋፊዎቻችንን እዛው ከርመው ነው የተመለሱትና አሁን ያለው ሁኔታ በጣም እንደ ኢትዮጵያ ቡና ደጋፊ እንደ ሁሉም ክለቦች ማለት እንችላለን ያው በዚህ አጋጣሚ የክለቦችን ህብረት እየመሰረትን ነው ከሁሉም ክለቦች ጋር የ16ቱ ሜጋራ ጥምረት ተኮኖ እኛም እንደ ኮሚቴ ተወክለን ያለ ነው ኢትዮጵያ ቡና እንደ ኮሚቴ ተወክሎ ነው ያለው ህብረቱም ጥሩ ስራ እየሰራ ነው እንዲሁም አልፈን ተርፈን ለሌሎችም ጨዋታዎች ለመታዘብ የሄድንበት አጋጣሚ ያለና ና በጣም አስኪ ናቸው የምንላቸውን ጨዋታዎች እንደ ክለቡ ብረት ተወክለን እየሄደን እያየን ያለንበት ሁኔታ ነው ያለው ና የሄድንባቸውን ክልሎች በጠቅላላ በጣም በዚህ አጋጣሚ እንደውም አመስገን ነው የምወደው ና ጥሩ ነው የነበ ሮላይ ታዲቻ ጋር የነበረውን ጨዋታ ላነሳ ፈልጌ ነው ይህን ጥያቄ ቀድሜ ያነሳው ስለዛ ነው እንግዲህ እናንተ ክልል ላይ እንደዚህ አይነት ነገሮች እያስተናገዳችሁ ነው የምትመጡት እና እዚህ አዲስ አበባ ስቴዲየም ላይ ደግሞ ያየ ነገሮች አሉ በቅርብ በነበረው የጨዋታ ሂደት በተለይ ኮላየት አዲቻ ጋር የነበራችሁ ሂደት ላይ በጣም የሚያሳዝን በሚባል መልኩ ህጻናት ልጆች የተጎዱበት ማየት ሳናቸው ሁሉ እግር ኳስን ለማየት መጥተው የኢትዮጵያ ቡናን መለያ ለብሰው ጉዳት እንዳጋጠማቸው ያየንበት ሴቶች ህጻናት ጉዳት ያየንባት ነበረ ክስተቱ ና ይህን ክስተት ማን የፈጠረው ብላችሁ ሜዳም ስለነበራችሁ ነው እናንተም እዛው ስትሯራጡ ስለነበረ ስላየ ነው ማን የፈጠረው ይህን ክስተት